የሚኖረው ግዙፍ በሆነ በቅንጡ መኖሪያ ቤት ውስጥ ነው። ድርጅቱ በአመት ከ1 ቢሊዮን ዶላር በላይ ገቢ ያገኛል። በአሜሪካ ታዋቂ ባለሀብት ነው። የዲሲው የነዳጅ ጌታ ይሉታል። ኢዮብ ጆማሞ ይባላል። ይሰው እዚህ ለመድረስ ብዙ ጣውረዶችን አልፏል። ይሰው ነዳጅ ማደያ ውስጥ ተቀጥሮ ነዳጅ ከመቅዳት ተነስቶ እንዴት ለዚህ በቃ የሚለውን በዚህ ቪዲዮ እናያለን። የኢዮብ አባት አቶ ኢምበርበር ማሞ በኢትዮጵያ የመጀመሪያው በኢትዮጵያ ደረጃ አገልግሎት የሚሰጥ ማሞካቻ ትራንስፖርት የተባለ የባስ ትራንስፖርት አገልግሎት የሚሰጥ ድርጅት ባለቤት ናቸው። በጊዜው አቶ ኢምበርበር ታዋቂ ባለሀብት በመሆናቸው የተደላደለ ኑሮ የመሩ የነበሩ ቢሆንም በደርግ መንግስት ከፍተኛ ተጽዕኖና ማንገላታት ይደርስባቸው ነበር። ብዙ ንብረቶቻቸውም ተወርሰውባቸው ነበር። ከዚህም ሲብስ በተደጋጋሚ እስር ይደርስባቸው የነበረ ሲሆን ልጃቸው ኢዮብም ገና በልጅነቱ ለሶስት ጊዜ ለእስር ተዳርጓል። ኢዮብ ያደገ ሲሄድ አባቱ አቶ ኢምበርበር ማሞ ከደርግ መንግስትና ከውትድርና ግዳጅ ልጃቸውን ለማሸሽ ሲሉ ወደ አሜሪካ ሁኔታዎችን ያመቻቹለታል። በዚህ ሁኔታ ኢዮብ ጆማሞ ወደ አሜሪካዋ ሰሜን ዳኮታ ተሰደው ይሄዳል። ኢዮብ ወደ ሰሜን ዳኮታ እንዴት እንደመጣ ሲናገር የኒውዮርክንና የሰሜን ዳኮታ ልዩነት አናውቅም ነበር። ከኢትዮጵያ ስንነሳ የምናቀው ኒውዮርክ እንደምንል ነበር። ሰሜን ዳኮታ እንደመጣን ያወቅነው እዚህ ከደረስን በኋላ ነበር ሲል ያስተውሳል። ኢዮብ በሰሜን ዳኮታ በ13 አመቱ በካቶሊክ አዳሪ ትምህርት ቤት ገባ። በዚህ ትምህርት ቤት ትምህርቱን በአግባብ እየተከታተለ ነበር ቢሆንም የሰሜን ዳኮታ ቅስቀሳ በጣም ስለከበደው የሃይ ስኩል ትምህርቱን እንደጨረሰ ወደ ቺካጎ በመሄድ የኮሌጅ ትምህርት ጀመረ። የኮሌጅ ተማሪ ያለ የመጀመሪያ ስራውን ነዳጅ ቀጂ በመሆን በአንድ ማደያ ተቀጥሮ መስራት ጀመረ። በ1979 ኢዮብ በብዛት ኢትዮጵያውያኖች የሚገኙበትና ኢትዮጵያ ያለ የሚያቀው ጓደኛ ወዳለበት ዋሽንግተን ዲሲ አመራ። ይሄ ጉዞዬ በጣም ድንገተኛ ነበር። ዋሽንግተን በደንብ አላውቃትም ነበር። ግን በከተማዋ ብዙ ኢትዮጵያውያን በመኖራቸውና ከቺካጎ የበለጠ ብዙ ባህሎች ስለሚታዩባት ከተማዋን ወድጃት ነበር ይላል። ኢዮብ ምንም እንኳን ከቤቱና ከቤተሰቡ ብዙ ኪሎ ሜትሮች ርቆ የነበረ ቢሆንም በደም ውስጥ ያለው ከቤተሰብ የወረሰው የሥራ ፈጣሪነት ዲኤንኤ የራሱን ሥራ እንዲጀምር ይገፋፋው ነበር። ስለዚህም ሲናገር ሁሌም እንደ አባቴ ነጋዴ መሆን እመኝ ነበር። በጊዜው የማቀው ብቸኛው ሥራ ደግሞ የነዳጅ ማደያን ሥራ ነበር። ስለዚህ የነዳጅ ማደያ ተከራይቼ ለመስራት ወሰንኩ ይላል። በዚህ ምክንያት ኢዮብ ሰርቶ ያጠራቀማትን ገንዘብ ይዞ የጎደለውን ከአባቱ ተበደረ። ለአንድ ወር ያክል የሚከራይ ነዳጅ ማደያ ሲፈልግ ከቆየ በኋላ በዋሽንግተን ዲሲ የመጀመሪያ ነዳጅ ማደያውን ተከራየ። ሁለት ወንድሞቹም የመጀመሪያው ሰራተኞች ሆነው ተቀጠሩ። በጊዜው በማደያ የነበሩ ሰራተኞች ኢዮብና ወንድሞቹ ብቻ ስለነበሩ በቀን 18 ሰዓት ይሰሩ ነበር። ኢዮብ ጠንክሮ በመስራቱና ወንድሞቹንም በማሰራቱ ተከራይቶ እየሰራበት የነበረው ነዳጅ ማደያ ገዛው። ይህንን ማደያ ከገዛ በኋላ ኢዮብን የሚያቆመው ኃይል አልተገኘም። በፍጥነት በማደግ ሌሎች ነዳጅ ማደያዎችን በመግዛት ቀጠለ። በአጭር ጊዜ ውስጥም 240 ነዳጅ ማደያዎችን ገዛ። ይህም የዋሽንግተን ዲሲን ግማሽ የሚሆነውን የነዳጅ ማደያዎች መቆጣጠር እንዲችል አደረገው። በአሁኑ ሰዓት በዲሲ፣ ሜሪላንድ፣ ቨርጂኒያ ከ400 በላይ ነዳጅ ማደያዎች አሉት። ኢዮብ ጆማሞ በሚከተለው የንግድ አካሄድ በአንዳንዶች እንደ ቀማኛ የሚቆጠር ሲሆን በአንዳንዶች ደግሞ እንደ ብልህና ተራማጅ ይወሰዳል። ሆኖም በዚህ እጅግ ከባድ በሆነውና ብዙዎች ወደ ኪሳራ በወደቁበት የነዳጅ ንግድ ውጤታማ መሆን መቻሉ የምርጥ ነጋዴነቱ ማሳያ እንደሆነ ሁሉም የሚስማማበት ሀቅ ነው። የኢዮብ ድርጅት ካፒታል ፔትሮሊየም ግሩፕ የሚባል ሲሆን በዋሽንግተን ዲሲና አካባቢው ባለው የነዳጅ ገበያ ላይ ከፍተኛ ተጽዕኖ ማሳደር የቻለ ድርጅት ነው። ካፒታል ፔትሮሊየም ከነዳጅ ማደያ በተጨማሪ የነዳጅ ማውጣትና ማጣራት ስራ ይሰራል። በዋናነት የሚሰራው ስራ ግን እንደ ሼልና ኤክዞን ሞባይል ከመሳሰሉት ትላልቅ ነዳጅ አውጪዎች ነዳጅ በመቀበል ለራሱ ማደያዎችና ለሌሎች ነዳጅ ማደያዎች የማከፋፈል ስራ ነው። ይህንን የሚሰሩ ድርጅቶች ጆበርስ ሲባሉ
የነዳጅ ጅምላ አከፋፋይ እንደማለት ነው። ኢዮብ የነዳጅ ንግዱን ወደ ኢትዮጵያ ለማስፋፋት አዲስ አበባ በመምጣት ጥናት አስጠንቶም ተመልሷል። ኢዮብ በቅርቡ ታይሰን MKLLC እና ታይሰን MKLLC ስከንድ በተባለ ድርጅቱ በዋሽንግተን እና አካባቢው ረጅሙን ህንጻ ሊገነባ እንደሆነ ተሰምቷል። የህንጻ 3 ፎቆች በአንድ ላይ የያዘ ለገበያ ማዕከልነት፣ ለሆቴል፣ ለመኖሪያ፣ ለህዝብ ላይብረሪ እና ለሌሎች አገልግሎቶች እንዲውል የታሰበ ሲሆን በውስጡ 450 የመኖሪያ አፓርታማዎች፣ 350 ክፍሎች ያሉት ባለ 5 ኮከብ ሆቴል፣ ከ8500 ካሬ ሜትር በላይ የንግድ ቦታ፣ 67500 ካሬ ሜትር በላይ የቢሮ ቦታ፣ 2560 የመኪና ማቆሚያ እና ሌሎች አገልግሎቶችን መስጠት የሚችል ዘመናዊ ህንጻ ነው። ከሁለት ዓመት በፊት በ2011 ዓመተ ምህረት የዋሽንግተን ከተማ ካንቲባ ሞሪያል ቦር ወደ አዲስ አበባ በመጡ ጊዜ ኢዮብ ጆማሞ አብረው እንደሚመጡ ተጠብቀው የነበረ ቢሆንም በዚህ ፕሮጀክታቸው ምክንያት መምጣት ሳይችሉ ቀርተዋል። ኢዮብ በአሁኑ ጊዜ 46 ዓመቱ ሲሆን ከሼክ መሐመድ ሁሴን አሊ አላሙዲን ቀጥሎ ሀብታሙ ትውልደ ኢትዮጵያዊ ግለሰብ ነው ኢዮብ ጆማሞ።